ኃይለ ሚካኤል አደላ ይባላለሁ። መሰረበት መሰረበት ቴሌ ላይ ሹፌር ነኝ። 11 11ኛ ወር ወደዚህ ወደ ባጃግራ ሲሄድ የሆነች ቦታ ዳጋት ነበር። እዛ ዳጋት ላይ መኪናው ስትራፍ አረገና ወደ ኋላ ስመጣ በጣም በቃ ፈጠነ። ከኋላ በኩል ሌላ ህዝብ ያጫነ መኪና አለ። ልክ እንዲህ ሲያየው መኪና አለ ወይኔ ኢየሱስ የእስራኤል አምላክ ይያልኩኝ። ከዛ በኋላ ወደ ግራ ሲይዝ መኪናው እርሻው ውስጥ ገባ። እርሻው ውስጥ ከመግባቱ በፊት አንድ ልጅ ሶስት ልጆች ከላይ ካሉት አንደኛው ልጅ ዘለለና ወርቆ እግሩን ከዚች ጋር ተሰበረብኝ። በኋላ ያው ህግ ማያዙ አይቀርም ፖሊስ መጣ ይዞ እኔ እስር ቤት ሄደ። እስር ቤት ይዞ ሄደ። እስር ቤት ይዞ ከሄደ በኋላ ቀኑ ማክሰኞ ነው። ማክሰኞ፣ ሮብ፣ ሐሙስ፣ አርብ ከዛ ወጣው። ከዛ በኋላ እዚች ጋር ባለፈው ሮብ መጥቼ ሐዋርያው እስራኤል ዳንሳ በአደጋ ላይ ሊሞት ተነበሰው አለምና ካለ በኋላ እንደው ስሜም ሁሉን ጠረ ወደዚህ መጣው። ወደዚህ ስመጣ በቃ መቼ አንድ ሁለት ሶስት አለ። ሮብ፣ ሐሙስ፣ አርብ ማለቱ ነው። ሮብ፣ ሐሙስ፣ አርብ ማለቱ ነው። አርብ ምንድን አንተ ያለው በሶስት ቀን ውስጥ ምንድን ያለው ቀጠሮ አለ አልኩት። ቀጠሮ ከአርብና ከአይማሎ መካከል እግዚአብሔር አለ በወላይተኛ አርብ ፈና አይማሎ ፈና ግዳን ጦሳይደስ አለ። በኋላ ያ እግዚአብሔር ምን ልበል ሚግ ያ ሶስት ተዋጊ ጀት አለ ከሱ ፈጥኖ ደረሰብኝ ለኔ። እንደ ደረሰ ብትሉ ዋናው ጉዳዩ ከፍርድ ቤቱ ጋር ሳይሆን ለኔ ከከሳሹ ጋር ነው። ዛሬ እቺን ደብዳቤ ይዤት አለው። ከሳሹ ጨፌ ነው ተኝቷል። እቤት ቅዳሜ ለታ ወደ ቤት ይዤ ነው ያልኩት። እዛ ተኝቷል። አባቱ ከባንሳ ጠራ፣ ወንድሙ ካለታ ወንዶ ጠራ። ሶስቱ ናቸው ና እኛ ክሰን ፈልግም አጽፋለ አጻፍኩት። በህግ ባለሙያ ጻፈ። እነሱ ሶስቱ ፈረሙ፣ እኔም ፈረምኩት። ሌላ ሹማግሌዎች አሉ፣ ነገ ይፈርማሉ። ነገር ግን ማልፈልገ ነው መሰላችሁ ፍርድ ቤቱ አንድ ቀርቶ አስር ተደራርቦ ቢይዝ የሰማይና ምድር የፈጠረ አምላክ ስላለ ተከሳሹ እኔ አልፈልግም ካለ ፍርድ ቤቱ እኔ ምንም አያደርገኝም፣ ሂድ ስንፈልግ ትመጣለህ ብሏል። አይፈልጉም፣ ቋንቋቸው ይቀላቀላል። እንደዚህ ነው አባ የሱ ጉዳይ። በጣም ይሄ አስጨናቂ ጉዳይ ነው። እስከ ዛሬ መፍትሄ አጣ ጉዳይ ነው። አንተ ቃል ካወጣ በኋላ ነገሮች ሁሉ ውበት ያዙ። ያ ቤተሰብ የተሰበረው ልጅ የከሰሰኝ እያስጨነቁኝ ያሉት አንደኛ ምን አለ አባትዮ ከበንሳ ወንድምዮ ከአለተ ወንዶ ተያይዞ መጥተው እዚህ አዋሳ አንተ በምትፈልገው ልክ አጽፈ አምጣ፣ እኛ እንፈርማለን። ከዚህ በኋላ በአንተ ላይ እኛ የምንከስበት ምክንያት የለም፣ ነፃ ነህ አሉ። ቃል የወጣ ጊዜ ካሉበት ቦታ ሰብስቦ የክስ አዋጅ ተገልብጦ ደብዳቤ ይዣለሁ፣ በሽምግልና ነገሩ አልቋል፣ ተዘግቷል እያለ ነው። አረ ክብር ለጌታ፣ ለጌታ ክብር አስገቡ። በጉባኤ መካከል መጣህና እንደዚህ አለ፣ ለምትወዱት ሰው ደውሉ፣ ሜሴጅ ጻፉ፣ እንደዚህ በሉ፣ ድንቅ ይሆናል፣ ተአምራት ይሆናል፣ አነጋጋሪ ነገር ይሆናል አለ። ልክ እኔ የምወዳት እህት ነበረችን፣ ቤተሰብ ናት። አነሳውኝና ስልኬን እንደዚህ አልኳት፣ ድንቅ ይሆናል። የሚገርመው ነገር የኩላሊት ጠጠር አለብሽ፣ ሐሞት ጠጠር አለብሽ ተባለች። እሱ ብቻ አይደለም፣ የምትማረው ትምህርት ላይ በጣም እየተጨነቀች እየታመመች ነው የምትማረው። አንድ ነገር ነው አንተ የተናገርከውን ቃል ቃል በቃል ተናገርኩኝ። የሚገርመው ነገር ያ የሐሞት ጠጠር ያን ቃል ከሰማች ጀምሮ ጠፋ። በዛ ላይ ከዛ የዛ ቀን ቃል ይወጣ ልጅ አትመረቅም እያለች እየፈራች ያለች አሁን ተመርቃለች። አረባካችሁ ድንገት የወጣው ቃል ቤቷ ገብቶ ነገሯን ከቀየረ ዛሬ ማታ ያቺን ነገር ይቀይራል። ሰርጀሪ ነበረኝ እና አደገኛ ሰርጀሪ ነው። ገብቶ ለመውጣት እንኳን እድል የሌለው በጣም ከጀርባ የሚደረግ ሰርጀሪ ነው አለ። በጣም የሚገርመው ነገር ሲመጣ አባ እንደዚህ አለኝ አለ፣ ቃል ሰምቶ ኦፕራሲዮኑም ሰርጀሪ መሆን ያስመልጣል አለኝ። ሰርጀሩ ይሻላል አላልኩም፣ አዋጁ ተገልብጧል አይደለም ያልኩ። ትሄዳለህ፣ ትደረጋለህ።
ባይደረግ ኖሮ ትሞታለ አሁን ግን ቃል መጥቷል ከብተ በሰላም ትወጣለ ከባባድ ሁለት ሰርጀሪ ተሰራው ቃል ስለወጣ ሰው መውጣት ከማይችልበት ቦታ በታምራ ተወጣው ይላል አረ ባካችሁ ለጌታ ክብር من ودو وندماچن اسكي اتقبل يالو اندزي بالو يطفابي نغير الله وي بالو زمن ياسقطره نغير الله وي يا نغير بالو كزي ساعات جمرو يكنيال بالو ارا نكارغونا يكنيال بالو بتام يميغرمو نغير ابا اندزي نو متلو اني وندم نبرن طفا شي طفا غرا غبان تچنقن موتوال بلن زغان بتام تچنانقن عند نغير اسبغو جست هاوس متاون እንደዚህ አለ ሰላም ነው ወንድምሽ ተገኝቷል ይመጣል አልከኝ ይሄን ቃል እጂ ወጣው የሚገርመው ነገር የጣፋው ወንድሜ መጣ አረባካቹ አጠገብ ያለው ለካርገውና የጣፋው የሆነ ተራ ነገር አይደለም የሰው ልጅ ነው ፈልገው አስሶ ያጡት ነገር በቃል ብቻ ከጣፋበት ስፍራ እንደመጣ ዛሬ እናገራለሁ የጣፋባችሁ ነገር ወንድም ቢሆን እህት ቢሆን የሆነ ነገር የጣፋ ነገር ከዛሬ ማታ ጀምሮ ወደ አንተ ይመጣል አንድ ሰው ብድግ ብሎ ሆነ ይበልስኪ